ጎበዜ ኬም ቱ ፓወር ኢሚዲየት ቴዎድሮስ አስ ኢምፕሪር ተክለ ጊዮርጊስ ዘ ሴንድ ቴዎድሮስ እንደሞተ ከቴዎድሮስ በኋላ ቀጥታ የመጣው ጎበዜ ነው የላስታው ስሙ ንጉሥ ተክለ ሁለተኛው በሚለው እና ለሶስት ዓመት ነው የነገሰው ድረስ

አልሆነም ኢምፔሮሩ ወይንም ንጉስ ተክለ ጊዮርጊስ ከአሳሚቱ ጋር ሊግባቡ አልቻሉም ጠላትነት ተፈጠረ በመጨረሻ ተዋጉ ሁለቱም በአሳም ጦር ሜዳ አድዋ አጠገብ ያለ ነው ወይንም ለአድዋ አቅራቢያ ያለ ነው ይህ ጦር ሜዳው በአሳም ጦር ሜዳ በጁላይ 1871 በአሳም ተዋጉ ከዛ በኋላ ተሸነፈ ኢምፒራል ተክለ ጊዮርጊስ እና ኢንዊች ዊች ዘ ላተር ቢካም ቪክቶሪያስ ከዛ ቀጥሎ የመጣው ካሳሚርጫ የትግራዩ አሸናፊ ሆነ ስለዚህ ዮሐንስ ዘ ፎርዝ የሚል ንክስ የንክስና ስም ያዘ ካሳሚርጫ ወደ ንክስናው ሲመጣ ዮሐንስ ዘ ፎርዝ የነገሰው ከ1872 እስከ 89 ነው አቴምፕት ቱ ኢንትሮዲዩስ a ሲስተም ኦፍ አድሚኒስትሬሽን ፐርሚቲንግ ሪጂናል ሩለርስ ቱ ኤክሰርሳይዝ ግሬት ዲል ኦፍ አውቶኖሚ ሴንትራላይዝድ የሆነ ሲስተም ሳይሆን ዲሴንትራላይዝድ የሆነ ስልጣን በአንድ ቦታ የተከማቸ ሳይሆን በየክልሉ በየክልሉ ገዢዎች እንዲኖሩ ነው ያደረገው ዮሐንስ ዘፎርዝ የተከተለው አገዛዝ ኤቲፒካል ኤግዛምፕል ኦፍ ዚስ ዋዝ ሂዝ ሪኮግኒሽን ኦፍ ሚኒሊካስ ንጉስ ኦፍ ሸዋ ኢን 878 ባይ ዘ ሊቼ አግሪመንት ለዚህ ምሳሌ የሚሆነው ሚኒሊክ የሸዋ ንጉስ ነበር እዛ ጋር ባለበት የሸዋ ንጉስ ሆኖ እንዲቀጥል እውቅና ሰጠው ማለት ነው ዋናው ንጉስ ዮሐንስ ሆኖ እያለ በየክልሉ በየቦታው የሪጅናል ሎርዶች እንዲኖሩ አደረገ ስልጣን የተለያየ ቦታ ላይ እንዲሆን አደረገ እና ይሄንን ያደረገው በሊቼ ስምምነት ነው በሊቼ ተፈራርመው ነው አጼ ዮሐንስ እና ንጉስ ሚኒሊክ ሲሚላርሊ ዮሐንስ ዲዛይኔትድ ራስ አዳል ተሰማ ኦፍ ጎጃም አስ ንጉስ ተክለ ሃይማኖት ኦፍ ጎጃሜን ከፋ ኢን 881 እንዲሁም በ1881 ራስ አዳል ተሰማን የጎጃሙን ራስ አዳል ተሰማን የንግስና ስም ንጉስ ተክለ ሃይማኖት የሚለውን ስም ሰጥቶ በጎጃም እና በከፋ እንዲነግስ አደረገው ሂ succeeded ኢን አቺቪንግ the ዩኒቲ ኦፍ the predominantly christian ፕሮቪንስስ ኢንክሉዲንግ ዋጌን ሰሜን በገምድር አማራ ሳይንት ጎጃም ወሎ ሸዋኤን መረብ ፎር ኳይት ሰምታይም እና የክርስቲያን ግዛቶችን በኢትዮጵያ ያሉ የክርስቲያን ግዛቶችን እነዚህን መቆጣጠር ወይንም አንድ አድርጎ መያዝ ችሎ ነበር እነዚህን አካባቢዎችን ዘ ዘፎር ሳውት ቱ ኢንድ ዘ ሪሊጂየስ ኮንትሮቨርሲ ዘ ኢትዮጵያን

የኢትዮጵያን ኦርቶዶክስ ቸርች ብቸኛው ዶክትሪን እንዲሆን ነበር ያለው ኢትዮጵያን ሙስሊምስ ስፔሻ ዞሶፍ ወሎ ዌር ኮንቨርትድ ቱ ኦርቶዶክስ ክርስቲያኒቲ የኢትዮጵያ ሙስሊሞች በተለይ ወሎ ላይ ያሉ ሙስሊሞች በግድ ኦርቶዶክስ እንዲሆኑ ይገደዱ ነበር ሀንስ ሰም ሱፐርፊሻ ኮንቨርትድ ዋይል አዘርስ ፕሪፌርድ ማይግሬሽን ቱ አዘር ኤሪያስ አርሲ ጉራጌ ጂማ ኤንድ ሱዳን አንዳንዶቹ በግድም ተቀበሉ ኦርቶዶክስን አንቀበልም ያሉት ደግሞ ተሰደዱ እንደ አርሲ ወደ ጉራጌ ወደ ጅማ ወደ ሱዳን ተሰደዱ ሀወቨር ዘወሎ ሊደርስ ሰቻስ ሙሐመድ አሊ ኤንድ አመድ ሊባን ዌር ኮንቨርትድ ቱ ክርስቲያኒቲ ኤንድ ቼንጅድ ዜር ኔምስ ቱ ራስ ሚካኤል ኤንድ ደጃች ኃይለ ማርያም እና ነገር ግን የወሎ መሪዎች መሪ የነበሩት እነ መሐመድ አሊ እነ አመደ ሊባን ወደ ክርስትና ተቀይረው መሐመድ አሊ ስሙ ራስ ሚካኤል ሆነ እንዲሁም አመደ ሊባን ደግሞ ደጃች ሀይለ ማርያም እንደሆነ እናያለን ዮሐንስ ዘፎርዝ እዚ ጋር ጥያቄዎች አሉ ቹዝ ዘ ኮሬክት አንሰር ፎር ኢች ኦፍ ዘ ፎሎንግ ኩዌስቸንስ ዊች ኦፍ ዘ ኖት አመንግ ዘ ባትልስ ፋውት ባይ ካሳ ኃይሉ ካሳ ሃይሉ ያልተዋጋባቸው ጦር ሜዳ የትኛን ወይንም ያልተዋጋው ጦርነት በአይሻል ደረስ ደረስጌ ላይ ዋድ ከልታውና ጎርጎራ ቢቸን ዋድ ካልታው ይሄኛውን ጦርነት ወንድሙን ደጃች ክንፉን አግዞ የተዋጋበት ነው እንጂ በራሱ የተዋጋበት አይደለም በራሱ ሌሎቹ በራሱ የተዋጋባቸው ናቸው ውጭብ ዘፎሎይን ክሮኖሎጂካል ኦርደርስ ኮሬክት አባውት ዘባትል ስፋውት ባይ ካሳ ሀይሉ ካሳ ይሉ የተዋጋባቸውን ጦርነት ቅደም ተከተል ስናይ የትኛው ነው ቅም ተከሉ ትክክል ቅደም ተከተሉም በቀላሉ እዚ ማየት እንችላለን ከደጃች ጎሹ ዘውዴ ጋር በጉራምባ በ1852 ጉራምባ ነው የሚቀድመው ከዛ ጎርጎርያ ቢችናለ ከብሯዋሊጋዝ እና ከሌሎች አራት ደጃስ ማጮች ጋር የተዋጋው እንዲሁም አይሻል አለ ከየጁድ አይነስቲው ከራስ አሊ ጋር የተዋጋው እንዲሁም ደረስ አለ ለደጃጅ ማት ውቢ የሰሜኑ ጋር የተዋጋው ስለዚህ ጉራምባ ከዛ በኋላ ጎርጎራ ቢቸን ከዛ አይሻልና ደረስጌ ናቸው ማለት ነው ቅደም ተከተሉን ስናይ ጉራምባ ጎርጎራ አይሻል አለ ደረስ አለ ዊች ኦፍ ዘ ፎሎዊንግ ባትልስ ጌቭ ከዓሳ ኃይሉ ኤለሰንቱ ሞደርናይዝ ሂዝ አርሚ አርሚውን ወይንም የጦር ሰራዊቱን ማዘመን እንዳለበት ትምህርት የወሰደበት ጦርነት የትኛው ጦርነት ነው ከጂፕሻን ጋር ባደረገው ጦርነት ነው ደባርቅ ላይ ባደረገው ጦርነት ኢጅፕሻኖች በሚሊተሪ ሱፐሪዮሪቲ ባላቸው የጦር ኃይል ሊያሸንፉ ቻሉና ይሄ ነገር ነው ካሳ ኃይሉን ወደፊት የራሱን ጦር ማስተካከል እንዳለበት ሞደርናይዝ ማድረግ እንዳለበት ትምህርት የሰጠው የደባርቁ ጦርነት ነው ከግብጽ ጋር ያደረገው ዘ ሜን ሪዘን ፎር ዘ ኮንፍሊክት ቢትን ቴዎድሮስ ንድ ዘ ብሪቲሽ ቴዎድሮስ ከብሪቲሾች ጋር እንዲጋጭ ዋናው ምክንያት የሆነው የትኛው ነው አስሯቸው ነበር ከውጭ የመጡ ዩሮፒያን ሚሽነሪዎችን እንዲሁም አርቲዛኖችን አስሮ በግድ ጋፋት ላይ የጦር መሳሪያ ያሰራቸው ነበር ብሪቲሽ ደግሞ እነዚህን ሰዎች ለቀቅ የሀገሬን ሰዎች ስትላለቅም በማለቱ ነው እንትን ውስጥ የገባው ስለዚህ አለቅም ያለበት ምክንያት ደግሞ ብሪቲሽ ምን ስላደረገች ነው የጦር እገዛ ማለት የተማረ ሰው ላኩልንና ያስተምረን ሲል በብሪቲሽአንን ስላልተቀበለች ነው ዘ ብሪቲሽ ሪፊዝ ዘ ኦፍ ቴዎድሮስ የቴዎድሮስን ጥያቄ ስላልተቀበለች ያስተምሩን የሚለው ስላልተቀበለች ኢትዮጵያ ውስጥ ያሉትን ነጮች ያዘና በግድ ሲያሰራ ነው በዚህ ምክንያት ብሪቲሽ አርሚዋን ላከች ጦሯን ከዛ በኋላ ኢትዮጵያ ውስጥ ያሉትን ትሩፕሶች አሸነፈች ከዛ ቴዎድሮስ ራሱን